አድማጮቻችን ተመልሰን አለ ፍቅር ክሊኒኩ ከአንድ ሰዓት ጀምሮ ነው አገልግሎቱን የሚሰጠው እስከ 6 ሰዓት ድረስ በ ዶክተር ያለኬስ ነው እናነሳው እስካሁን ተነሳ እንዴ ዶክተር ያለኬስ አልተነሳም ቢዜድ ነች የገባቸው እሺ ምንድነው ምን አለች ምንድነው የምትለው በጣም እንዋደድ ፍቅረኛሞች ነን ነው የምትለው ከዚህ ከወቅቱ ጋር ይያያዛል ወቅቱ ማለት ወቅቴ ነው አዲስ አመት እየደረሰ ስለሆነ ከዛ ጋር የተያዘ ነው የፍቅር ግንኙነታችን ወደ ትዳር መሻገር አልቻለም ትላለች በጣም ቢዋደዱ በየአመቱ የዘንድሮ ቅዳችን መጋባት ነው እንላለን ግን ልናሳካው አልቻለም ምክንያቱ ደግሞ እሱ ነው ሰበብ እየፈለገ ይሄንን ጨርስ ያንን አድርግ ይያለ ጊዜውን ይገፋል እንዴ ይያልን ይሄው 6 አመታችን 6ኛ አመታችን መጣ ገንዘብ ከበቂ በላይ እየሰራ ነው እንደውም እሱ ጥሩ ንግዱ ጥሩ ይዞለት የሀብት ደረጃው ከፍ ብሏል ምን እንደሚጠብቅ አላውቅም በጣም ስለመወደው ለለዩ አልፈልግም እሱም መለየትን የሚፈልግ አልመሰለኝም እባካችሁ በ2012 እንድንጋባ ምን ማድረግ እንዳለብኝ ንገሩኝ ነው የምትለው ማናት እንግዲህ 10 ቀን ነው የቀረው የቅድ ሊስታችሁ ውስጥ እንዲገባ ነው አው 2010 ሊደርስ አው ስለዚህ እሺ ምን ያታድርግ በቀጣዩ አመት እንድታገባው አድማጮች ምን አጥቶም እንዳይሰጡት የተለያየ ሐሳብ ሰጥቷል እንደ ወንዴ ደሱ ከቤት እንዳይወጣ ቆልፊበትና ሰርግ ደግሰሽ አግቢው ከዛ አለቀለና ብዙ ላይክ ያገኘው እሱም ነው አሸነጋሽ ያንቺ ጉዳይ የህብረተሰቡን አንድነት በማይሽረሽር መልኩ ሳይንሳዊ ጥናት አካሄደን በቅርቡ ይፋ እናደርጋለን። እስከዛው አንቺም ሆንሽ እሱ ንግዱን ያጣጣፋችሁ በትግስት እንድትጠባበቁን እናሳውቃለን ብሏል። የሆነ መግለጫ ነገር ይመስላል። ምህረት ሀባተ ሲጀመር ይሄን ያህል አመት መጠበቅ አልነበረብሽም እድሜ ማለ ሴት እኮ ነሽ ሲቀጥል ማንንም አማልቶ ትዳርን አላደረገም። ትዳር መረዳዳትን ያካትታልና እህቴ ሳይረፍድብሽ ዞር በይ ብላለች ምህረት አባተ። ማንም ማሟልቶት ትዳርን አላደረገም ስለዚህ ማለት ያ ያሟላ ይኖራል ምንድነው ማለት ማለም ደማይቻልም ይሄ እሱስ ነጥብ ነው አይደል እኪ ያላፍ እንድትጋቡ ሰርግ ደግሽና ጥሪው ያኔ አፍሮም ደንግጦ የሚያገባሻል ብሏል። ምን አይነት ይሄ እንደ ቀልድ መሰለኝ። እሺ ድሮስ አትልፊ አያገባሽም ያሉ አሉ። ሙላት ተስፋዬ ሴትዮ ትዳር ሰዓት ነው አታጨናንቂው ቀስ ብሎ አስበበት ይግባል 6 አመት ምን አላት እኔ ያለው አይደል እንዴ 9 አመት እየሸወድኩ ይኖርኩ አለ 6 አመት ምናምን ታያለሽ እንዴ ብሏል። እሺ ገና የሙላት ተስፋዬ መጣለች ማለት ነው 9 አመት አደሙ ገና እሱን እኮ ነው ማሰብ ምን ያክል እርግጠኛ ነሽ ሌላስ ትዳር እንደሌለው ብሏል። ቀልዱ እንዳለ ሆኖ ትዳር የገንዘብ ዝግጁነት ብቻ ሳይሆን የአይምሮም ዝግጁነት ያስፈልጋል። እንደሚያፈቅርሽና እንደሚያገባሽ እርግጠኛ ከሆንሽ ጃጅታችሁም ቢሆን መጋባታችሁ አይቀርም ህይወት በትዳር ብቻ ሳይሆን በፍቅርም ይደምቃል ብሏል ደረጀ ገረመው። ይሄ ግን የሚያስኬድ አይደለም እኔም አልተቀበልኩትም። ምን ነካው እንግዲህ ራሱ ራሱ ብርቻ ዮኒ ብሏል ያንተ አካውንት መሰለኝ መሀል ዜብራ ላይ ተንበርክከሽ አግቢ ግቢያው አለ እሱ ባያገባሽ እንኳን ሶሻል ሚዲያው ላይ አሪፍ አጀንዳ ትወኛለሽ በዛ ባይሳካ። ሌላው ልፊ ሲልሽ ነው ያለም አለ አንቺ ቆራት አቋም ሊኖርሽ ይገባል እሱን ገፍተሽ እንዲወስን ማድረግ አለብሽ ብሏል። እንደዚህ ብቻ አጠቃላይ ልክ አይደለም ያሉ አሉ። ጊዜው በጣም ረዘመ ምናልባት የሚደብቀው ነገር ከጀርባ ይኖረዋል ብለው ያሰቡ አድማጮቻችን አሉ። ስለዚህ ወደኛ ህክምና እንግባ እንችላለን። እሺ በእኔ ወቅት ያለሽ ይሄ በርግጥ የብዙ ሰዎች ችግር ነውና ምን እንደምትዩ አኔ ሲጀምር ምክንያቱ አሳማኝ ነው ብዬ አላስብም። ቅድም ህክምና ከሰጠ አድማጫችን ጋር አልስማማም አንተም ያልተቀበልከው ማለት ነው። የፍቅር ግንኙነት ደረጃ አለው ያድጋል እንደዛም ሲሆን ነው ሰዎችም ወደ ስኬትም ቤተሰብ ወደ መመስረትም እንደዚህም ሄዱት አይደል። ስለዚህ 6 አመት በጣም ሰፊ ነው። ሁለተኛ ነገር
ከመስፈርቶቹ ውስጥ መሳካት ያለባቸው ኦሬዲ ሁሉንም አሳክተውታል ማለት ነው። ስለዚህ ሆነ የሚይዘው ነገር አለ እሱን አላወቀችው ማለት ነው እንጂ ጊዜው በጣም የሄደ ነው። ሁለቱም ደግሞ በራሳቸው መንገድ ይሄን ነገር እውነት ለማድረግ ሞክሯል ማለት ነው። ስለዚህ ማድረግ ያለባት ትክክለኛ ምክንያቱን ለማወቅ መሞከር አለባት። ምንድነው እንዳይሆን ያደረገው ያድበሰበሰ ነው የሚያልፈው ማለት ነው። ምን እንደሆነ አላቅም ማለት ግን ማወቅ አለባት። ካላወቀሽ ደግሞ ወይም ሊያሳውቃት ካልቻለ መለያየት ነው ያለባቸው እነሱ ሰዎች ማለት ነው። አሁንም ቢሆን በቃ ምንም አይነት ፊቸር እንዲኖራት ምንም አይነት የወደፊት ነገር እንዳይኖራት እያደረገ ነው ያለው። ስለዚህ ማድረግ ያለባት በትክክል ምክንያቱን ማወቅ አለባት። ሊነግራት ካልፈለገ ወይ ሊያሳውቃት ካልፈለገ ግን የራሷን ህይወት መቀጠል ያለ ሌላ ደግሞ አመታትን ደግሞ ድጋሚ መጨመር የለባትም። እዚህ እንደዛ ብታወራው አሪፍ ነው ብዬ አስባለሁ ነው። ትክክል ነው ማስተንቀቂያ ተስተው ማለት ነው። ማስተንቀቂያ አዎ አይ በዛ ሁንስ እጭ አዎ ምንም ስሜት ሳይሆን ቁጭ ብለ ሐላ እንደዚህ የሚሆን ከሆነ በቃ እኔም በቃ የራሴን እንድትለው ነው። ትክክል ይሄው ነው ተስማማክ? አዎ በቃ ይሄው ነው። ምንም ማለት ሐሳብ ለምድገምህ አንድ ነገር ትልቅ ረጣ ይቻለሁ ምን ከዚህ በፊት ደጋግሜ በጣም እሺ። ስለዚህ አሁን አሪፍ የፍቅር ሙዚቃ እንስማ ስንመለስ በ0115591511 5563606 እና መጨረሻውን 08 ያደረጋችሁ ከ18 አመት በላይ የሆናችሁ ሬዲዮ ይዛችሁ አትግቡ ራሳችሁ ታማሚዎቹ በቀጥታ የገባችሁ አውሩን። በውክልና አይሆንም ጎረቤት ለዘመዴ ነው አይቻለም። አዎ ጉዳዩን ደግሞ ነጥቡን ብታነሱልን ደግሞ አሪፍ ነው። አዎ ስለዚህ ሙዚቃ ሰምተን እንመለስ። ጥሩ ኢትዮጵካሊ እሺ ዶክተር አለው አለው ያሰት እቲ ምን ነው አንቺ ደስታን ሳታጣጥሞ ገባበት ይሄን ነገር ልክ 6 ሰዓት ላይ እዚህ እንደዛ ነበር ይተባባል ነው። እሺ ስለዚህ ታካሚዎች ግቡ 0115591511 5563606 እና 08 ናቸው መጨረሻዎቹ። ሄሎ አቤት እንኳን ደህና መጣ እንዴት ነህ? አለን ማን ነው ስምህ? ደምበል እባላለሁ። ወደ መነጋገሪያው ጠጋ በል ግን ድምጽ ትንሽ ራቅ ብሏል። ደምበል እባላለሁ። ደምበል እድሜ ስንት ነው? እድሜ 35። እሺ ንገረን ጉዳይህን። ጉዳይ ከዚህ በፊት ቆየት ብሏል ትንሽ ፍቅር ይዞኝ ነበር። እሺ ያፈቀርኳት ልጅ ሳንግባባ ቀረን። እሺ እኔ ብዙ ሆንኩላት እሷ ግን ፍቃደኛ ሳትሆን ቀረች። ከዛ በኋላ ግን ማፍቀር አልቻልኩም። እሺ ያው እሷን መርሳት አልቻልኩም ነው ማፍቀር አልቻልኩም ነው ማፍቀር አልቻልኩም በቃ የሚያስፈቅር መድኃኒት ለረጅም አመት ለረጅም ጊዜ አስፈቅርኳት። ስንት ጊዜ ሆነ? አሁን ወደ 8 አመት ሆኖ። ከተለያያችሁ ነው? አዎ። ከዛ በፊትስ ምን ያህል ጊዜ ነበር በፍቅር ከሷ ጋር? ለ8 ወር አፍቅረህ ነው ከዛ 8 አመት መርሳት ያልቻልከው? እሷን ተመጣጣደን ነገሩ። እሺ ማ እሷ ምን አለች? ምንም ፍላጎት የላትም ካንተ ጋር ይመሆን? አው ሳስ ሁላስ በቃ መልስ ከለከለችኝ። ምንም ጓደኝነት የላችሁ ማለት ነው ከሷ ጋር? ማለትም እኮ ችግሩ ይሁን ታም እንድትባባ ነበር መጀመሪያ። እሺ ከዛ ወደ ፍቅር ስትል እሷ አልፈለገችም? አው ከዛ በስምንት አመት ውስጥ ምንም አይነት ከሴቶች ጋር ምንም አይነት ግንኙነት አልነበረም? ይፍቅር ምንም አላደረም ማለት ግን መሳበችም ሴት የለችም? አልተዋወቅም በቃ ዝም ብሎ ጨዋታ እንጂ ምንም በቃ የማስተር የፍቅር ነገር ከዛ በኋላ እኔንም አልያዘኝም ማስተርም ማለት። አዎ ግን እሷን አሁንም ትወዳታለህ? በጣም ወዳታለሁ። አሁን አይተሃት ታውቃለህ? ታገኛታለህ? በቃ 8 አመት ነው አልካየዋል። ካየሃት ጭራሽ? አዎ ታዲያ 8 አመት ሙሉ እሷን ነው የምታስበው? ምን እንደውለን አይደለም ደምበል አሁን እኮ አልተግባባንም። አንደኛ ነገር ቅድም ምን አልክ? መርሳት ሳይሆን 8 አመት ውስጥ ማፍቀር አልቻልኩም አልክ? አዎ ከሷ ውጪ ማፍቀር አልቻልኩም። አዎ እኮ አይ ከሷ ውጪ ሳይሆን በቃ አላጋጠመም አሁን መሰለ።
ግን ተዋወቃለህ አይደል? የተለያዩ ሴቶች ተዋወቃለህ? ተዋወቃለህ? አዎ። ግን ያው ስብህን አላገኘህም ማለት ከፍቅር ግንኙነት እንወጣና ከዛ በኋላ ፍቅር ላይዘን ይችላል። ያ ማለት ግን ያ የመጀመሪያው እሱ ይዞን ነው ማለት አይደለም። በቃ ላንተ ምትሆን አንተን ምትማርክ አልተገኘችም ማለት ነው። ስለዚህ ያን በቃ መጨነቅ የለብህም። በአው ስታገኝ ያኔ ይሆናል። መቼት መጣለች የሚለው ነው የማይታወቀው። አለች አለች ምን ዘፈራል በሱ ተጽናናል። የሆነ ቦታ አለች አንድ ቦታ አለች የት እንደሆነ ነው እና መቼ እንደሆነ ነው የማይታወቀው። ስለዚህ አንተ ዝም ብለህ ኑሮህን ብቻ ቀጥል። እሺ እንደዛው ነው ደምበል። 8 ወር በ8 አመት ምን አይነት ክፉ ለካሳ እንደነገርም ተብለ። ሄሎ አምልጦ ይደረግ። ሄሎ እንዴት ነህ? ሰላም አለን። ማን ነው ስምህ? ኑርዬ። እህ ኑርዬ ኑርዬ እድሜ እድሜ ሀ እሺ ንገረን ጉዳይህን። በጣም ወዳትና በጣም ማስብላልኝ ነበር። እሺ እሺ አሁን በቃ በስር እየቆየን እያለ በጣም መሆን ጥያቄ ጠየቀችን። ከዛ በቃ ማለት አብረን እንድራለች አብረን እንድራለች እሺ አንተ ምን አልክ? ከዛ በቃ እንዲህ ነው ዛሬ አይነስና መስላ በቃ ስለማወዴ ነው ማወዴ ተዛ ነው ኖራል ምናምን ብላ በቃ አቆረፈች። ፍቅረኛ ነች አይደል? አዎ። ስንት ጊዜ ቆይታችኋል? 6 ወር ነው። 6 ወር። ለምንድን ነው አንተ አብረህ ማደር አይፈልከው? ማለት 15 አመት ነው አሁን ነው አገናኝ ነው። ታዲያ መጀመሪያ ስለምን ከ15 አመት ህፃን ልጅ ጋር ፍቅር ውስጥ ፍቅር ትጀምራለህ? ማለት ከሷ ነው እያየነው እንዴ? ቢመጣስ አና ጠየ መጣ ብለህ ችግር ውስጥ ትገባለህ እንዴ? ማለት ልጅ ትጀምረው በጣም ነው። አይ ቆይ ይሄንን ተቀይ ይሄንን እዚህ ላይ ሲሆን ያው ጥሩ አረክ ቢያንስ ይሄንን ግን መጀመሪያውኑም ገና ህፃን ልጅ ነች እንደዚህ ፍቅር ውስጥ የምትገባበት እድሜ ላይ አይደለም ያለችው። ስለዚህ ከዚህ ሙጣ አንተ ራስህ ልክ አይደለህም። አዎ ስለዚህ ተው ትማርበት። እንዴት ይሄ ተዋለ? ተማሪ እኮ ነው። ተማሪ ናት ነው? ሁላችንም ተማሪ ነን ግን ማለት መተው አልችልም ወደፋል። አሃ ወሃ እንዴ ተቃጣ? አይ ካልቻል ተቃጣ 18 አመት እስኪ ቦላ። አዎ እኮ መጠበቅ እኮ ያን ሳይሆን እኮ ነገራት አይደለም። አይ ነገራት ይኸውልህ አንተ ትልቅ ነህ አይደለ? ከሱ እድሜ ትበልጣለህ። አዎ 20 አመት። ስለዚህ አዎ ምንድነው አስረዳት። አንቺ ገና ነሽ ተማሪ። ይሄን ማሳይ ስለምወድሽ ነው እንጂ ለስሜት ቢሆን ታደርገው ነበር። አዎ ይሄ አንዴ ፍቅር እንደማለት ራሱ ስሞክር በቃ ምንም ታደምጠኝና በቃ ልትሰመኝ አልቻለች። በቃ ለሷ ስትል ለቤተሰቦቿ ነገርና ትቆንጠጥ ቆንጠጥ መዝለግ ያረጋታል። ልጅ ነች እኮ እቺ ገና ማለት ግራ ተጋብተኝ እየደወልኩላት ይኸውልህ። አዎ ምን ታደርጋለህ አልሰማም ካለች ነቀይ ፍቅር ግንኙነቱን ታቋርጣለህ። ምትወዳት ከሆነ ህይወቷን ልታበላሽ በቃ አትፈልግ። ፍቅር ግንኙነቱን መጀመሪያ ነው ልካለለ። አዎ ህፃን ልጅ ነች። ስለዚህ ማለት ለማናገርና ይሄንን ማለት ለማስረዳት ሞክር ማለት ነው። በቃ አንተ ብትወደኝ ኑሮ ይሄን እንዴ ማለት እኮ በቃ ሀ በቃ ይቀራል። በቃ ምንም ማረግ አንዳንዴ አንግባባም ከሰዎች ጋር በሐሳብ ስለማንስማማ በቃ ይሄ የሚያጋጫቸው ሐሳብ ነው ማለት ነው። ታዲያ እኮ አንደኛ ምንም እሷ እንደዚህ ትቆጣለች ታዝናለች። ይውል አሁን እሷ ታዝናለች ትቆጣለች እንደዚህ ያልክ ማሰብ የለብህም። ብታዝንም ብትቆጣም ትንሽ ልጅ ነች። ካዘነችም ትዘን ምንም ለሷ ስትል ግን ታረጋዋለህ አንተ ስለምትሻል ማለት ነው ከሷ። አዎ ማለት በጣም ወደዳለሁ አንዴ እንዴ ወደዳት። አረ የምትወዳት ከሆነ ህይወቷ እንድትኖር ነው ማድረግ ያለብህ። አሁን ኩል ያበላሽ ነው ማለት ነው። አንተ ጭራሽ ደሞ ወዳታለሁ ማለት አይባልም እንጂ ገና ህፃን ልጅ ነች። ቤተሰቦቿን ቢሰሙ ምን ይላሉ? ይሄንን ማለት መጀመጣል መሆኗ አልተፋኝም። ለዛ ነው እኔም ይሄን እኮ ታዲያ በቃ አሁን አሁን እኮ አንተ ግማሽ ግማሽ ሆነ። የተወሰነውን ልክ ትሰራለህ፣ የተወሰነውን ደግሞ ትሳሳታለህ። እንደዛ ሳይሆን ከሆነ አይቀር በቃ ቶና ሁሉንም ነገር አሁን በቃ ንገራት። እንደዚህ አይነት ነገር አሁን አንቺ ልጅ ነሽ መጀመር የለብንም። በቃ እኔ እድሜ ሲደርስ ያኔ እንጀምራለን ብለህ ነገሩን ዝጋ ማለት መናገር አለብህ እንዴ? በደንብ ንገራት እንጂ ማለት በቃ ሳናግራት በቃ እየተረዳች ነው ያለም። ባትረዳህም ብትረዳህም ግን በደንብ አድርጋ አስረግጠ ንገራት። ተረዳሽ ግን እውነታው እሱ ስለሆነ በቃ በግድ መቀበል አለባት። ይሻላል ይሻላል። ግን በጣም አሁን እያላያችሁ ያላችሁ አዎ ታዲያ ሊሆን እንድናል ያያህል እንዴ? ታዲያ ድሮስ ህፃን ልጅ ነች እኮ ታዲያ ያስጠይቃል
አይ በቃ አሁን ይኸውልህ ኑርዬ ለመጣው ለመታከማል ለመቀበልም ጭምር ነው አንዴ መጣው ይሰጣል በቃ የተባልከውን አድርግ አለበለዚያ ትጠየቃለህ እኛንን ምን ጠይቀህ መጣን ደሞ በህግ ይዘን ነው መጣን ጂፒኤስ የዚህ እንዳለ ይታወቃል እሺ ታውቁሪ እሺ እሺ ኑርዬ ያው ነው ኩሪየል ከታ ተጨ ሄሎ ሄሎ እንዴት አለ ሰላም ነው አሎ ማን ነው ስምህ ቴዲ ይባላል ቴዲ እድሜ ስንት ነው 21 21 እሺ ንገረን እስቲ እህ የሰማን ነው ኦዛና አይ እየሰማን ነው ምንድን ነው ያመጣ ነጉዳይ አይ ጉዳክ ይሄ አይ ጓደኛዬ ፍለች ለዚህ ወደ ቴዲ ምንድነው ድምጽ ይቆራረጣል ድምጽ ይቆራረጣል ሄሎ እሺ አሁን ይሰማል ጓደኛዬ ነበረች አልክ አዎ ጓደኛዬ በመጣመት አፋይ እሺ እሺ ደም የሌለው እሺ ማለት ዋሽች ና እሺ የመጣ አንዳንድ ሰው ነው ካልን ለሌላ ቤተሰቦች ማለት ነው ቤተሰቦቿ ማለት ነው ብር ማለት ነው ለውጭ ሀገር ስብር ብለዋት ማለት ነው ለውጭ ሀገር ብር ያስፈልግሻል ብለዋት አረ ለውጭ ድረዋት ነው ዳፕታም ሶስት ብለዋት ማለት ነው እሺ እሷ ግን እኔ አለማ አለው ዋሽተኛ አይ ቴዲ እንደዋለፍ አለፍ እያለ ነው የሚሰማን የምትናገረው ነገር እኮ እንደዚህ ዋሽተኛ ያለች ሌላ አለማጠት ማለት ነው ምንም አይሰማንም ቴዲ አዎ እስቲ ውጣና ተመለሰት ተመለሳለህ ወረፋ ይዘቀማ አይ ቅድም አይሰጡ ቅድም አይሰጡታል አረባ ሄሎ ሄሎ ከረጅም ጊዜ በኋላ ሲተከም አታቀበላ እስቲ አንተ እንሽ ቀዳ ደብድ ሄሎ ሄሎ ገብተሻል ስምሽ ማን ነው ቤት ይባላል እድሜሽስ እድሜ 22 እሺ ቤቲ ምንድን ነው ያመጣሽ ያመጣኝ ያው ፍቅር ነው ምን ይሆናል ብለን እኮ ምን አደረገሽ እንዴት ሆንሽ ማለት ሰፈር አካባቢ ነው ሴሚቲ ነው ቤቲ እሺ እና ሱቅ አለኝ ቡቲክ ነገር በጣም ጥሩ ነጥብ እየሰጠ ነው ዳስ እና ማለት አንክ ባባ ማየው ልጁን በመኪና ምናምን ሲያልፍ ነው እሺ አንድ ሰፈር ነን በተደጋጋሚ አየዋለሁ እና ደስ ይለኛል በጣም እሺ ግን በምን ወይ መነጋገር እንዳለብን አላውቅም ማለት ይመጣል መኪና ቆሞ እንዴት ነው የምታየው ማለት ያው ከኔ ጎን እዛ አካባቢ ከኔ ጉን ያለጋው ይስራ አላቅም ብቻ እዛ አካባቢ ይመላለሰ በአይን ትተዋወቃለች ተያያለ በጣም አሪፍ ግን ያው እኔ ፈራው በጣም ወድጀዋለሁ ግን ፈራው መናገር እንዴት መቅረብ እንዳለብኝ ሁሌ ነው የመጣው ወይስ አለፍ አለፍ እያለ ነው አንድ ቀን ምናምን እየዘለለ ምናምን ስለዚህ ብዙ ነው የሚመጣው እሱ የሚገባበት ቦታ ላይ ያሉትን አትግባቢያቸው የጎረቤትሽ ሱቅ ማለት ነው እሺ ጥሩ ነው የምትግባቢያቸው ከሆነ ቀላል ይሆናል አዎ አሳቻ ሰዓት ተጠብቂና ለክሱ በሚመጣበት ጊዜ ማለት ነው እነሱ ጋር ሄደሽ ተጫውች ያውሪ አዎ የሆነ ቃ ወይ ለመዋስ ወይ ለሆነ ነገር ትሄጃለሽ ከዛ በዛው መተዋወቅ ማለት ነው ያው ትንሽ ነው እኛ መንፈልገው ወንዶች ታቂያለሽ ትንሽ 10% ኬር ሽሱ 90ውን ዘሎ ይመጣል እንደድሩ ይመጣል እንደዚህ ነው ብዙ ጊዜ የሚሆነው ለወንዶም ለወንድ ነው የሚያስቸግረው ብዙ ጊዜ ስለዚህ ይሄ ማለት በምን ወይ ጠይቃቸዋለሁ እነሱን ማለት ጠይቃቸዋለሁ እኮ አይ እነሱን እንኳን ጠይቃቸው ግን ትገቢ አዝም ዝም ብለሽ ትገቢና ከዛ ሰላም ብለሻቸው ወይ እንግዲህ ወይ ቃል ታመጪ ይሆናል የምትሄጂው ይሆነ ወይ ኢንፎርሜሽን ልጠይቅ ይሆናል በዛው ትንሽ ቆይተሽ አውርተሽ ከነሱ ጋር ከዛ እሱም እዛ ስለሚኖር ያው ሰላም ማለትሽ አይቀርም ከሱ ጋር ማውራትሽ አይቀርም
ከዛ በኋላ ደሞ ትጋብዣለሽ ሱቅ እዛጋ ነው መተ ደሞ በታሪፍ ነው ትዋለሽ ቡቲኩ እንዴት ነው የወንዳለው ታው ይሁን እንዴ በጣም አሪፍ አ ታዲያ ሁሌ እኮ እዚህ ስትመጣ ያለው እኮ ምንድነው የኔን ሱቅ እንዴት አታይም ትዋለሽ በቃ አው እንደዛ በባ ከዛ ዛ ነው የሚውለው ላሉኩ ነው አሁን ደሞ ሞክራለሁ እንግዲህ ምን ስላልኩ በባህሪ እንደዛ ማለት አልችልም ትንሽ ፈራለሁ አው አይ አሁን ነው አዎ ማለት ያን ያህል ያስፈራል የተለየ ፍቅር አሁን ይፍቅር ጥያቄ እንደዚህ ወደሃለው እንደዚህ ቢሆን እንዴት ነው ያስፈራል አሁን ግን እንደዛ አይደለም የምትጠይቂው ነገር እኮ በቃ እንዲሁ ለማንኛውም ሰው የምትዩን አይነት ነው የምትናገሪው ለወንድም ለሴት የምትዩ አይነት በቃ ለማንም ሰው የሚባል ነው ይሄን ደሞ እሱም እንብ ያይልም በቃ ይሄ ግብዣ ምንም ቢሆን በቃ እመጣለሁ ነው የሚልሽ ኦኬ ተፋረጋለሁ እንዴ ቀለላር ነው ቀለላር ከባድ ነገር አይደለም እንደውም ማረ ራሱ ወንዶች ብዙ ጊዜ አንቺ ብቻ ዛ ቤት ሂጂ እንዴዛ ነው ራሱ ወንዶች ብቻ ዛ ቤት ያለሽ እንጂ ይሳካልሻል ይመጣ ራሱ አሚን ያርግልኝ እንግዲህ መልካም እድል ይሆናል እሺ እሺ እንዴ ዘነ ተካም ሲመጣ በቃ በጣም ነው ያስደስተኝ እሱ አሁን ራሱ ሊሄድ ይችላል እየሰማ ከሆነ መሻጣናቸው የከተማውን ወንዶች ሰብሰብታ ዳከፍቶ ጂሱቃል ሄሎ ሄሎ እንዴት አለ ሰላም ነው አለን ማን ነው ስምህ እሺ ነው ካምቢ ጋይ እሺ እድሜ ስንት ነው አበራስ 18 አመት ስሙን ከሸት ተጠቀ ከባር እሺ ምንድነው እኔ አዲስ ፍቅር ጀምሬ ነበር ተጓደኛዬ የበቃ እንነጋገራለን እናወራለን እሺ የዞሮ በቃ በደንብ ለመቀራረብ ይፈራቻል ምንድነው ጓደኛ ናት ፍቅረኛ ናት ፍቅረኛ አሁን ታዲያ ተቀራረቡ እንደ ፍቅረኛ ፍቅር ውስጥ ገብታችሁ ታዲያ ፍቅረኛ ሆናችሁት እንዴት ነው ፍቅረኛ የነች አልክ ግን ሁኔታ ምንም የምትተዋወቁም አይመስልም ያው ድሮም እንደ ጓደኛ የነች አሁን ዞሮ በቃ አዲስ ፍቅር ስለጀመረ በጣም አሪፍ እንዲያውም ይቀል ነበር እኮ ታዲያ ስንገናኝ በቃ ሌላ ነገር ነው የምናወራው ስለ ፍቅራችን ለማውራት በጣም በቃ ፍራቻ ያዘን ምን ታወራላችሁ? ይሄ በቃ ስለምንሰራው ስራ እንደሆ ስንገናኝ ነው እንጂ ስለፍቅር አንዋራ። ታደሱም እኮ አንድ ነጥሩ ነገር ነው። ስለምን እንድታወሩ ነው የፈልጋችሁ? አንድ ፍቅረኞች እኮ እየተገናኙ ሁሌ ስለፍቅር እኮ ያወሩ ማለት ነው። አፍቅርሻለሁ እወድሻለሁ ይያሉ ማለት አይደለም። ነጥሩ ይሄም እኮ አንደኛ የፍቅሩ መስመር ነው። አይደል? እንደዛ ይስማህ? እ? እንደዛ ነው ግን አሁን እናወራለን። እሺ። አሁን በቃ ስለ ፍቅር ለማውራት እሷን በጣም ትፈራለች። ቆይ ፍቅረኛህ ነች አይደል? ምን እንድታወራ ነው የፈለገችው? እየፈለከው ግን አዎ ፍቅረኛህ እንደሆነች በምንድን ነው ያወቅከው አንተ? በምንድን ያረጋገጥከው? እሺ እንደምትበኝ ያረጋገጥከው በቃ በጓደኛ ወሬና በከፊቷ ላይ ካለው ገጽታ። ምን ሆነ ፊቷ? ይኸው በቃ እኔን ስታየኝ ያለ ገጽታ ይለይባል። ምን ይሆናል? ነጭ ይሆናል፣ ጥቁር ይሆናል፣ ይገረጣል፣ ይነጣል ምንድነው? ሳቀላ ፈገግላ በዚህ ነው በቃ ፍቅረኛህ እንደሆነች አረጋግጥከው ማለት ነው? አይ በጓደኛ ነኝ ሸማ ፈልፍላለሁ። እሺ ምን ታረጋላችሁ ግን ስትገናኙ? ሌላ ስንገናኝ እንደው በቃ በስራ ምክንያት ስንገናኝ እንደው የተለያዩ ወሬዎች እናወራለን። እንደምን ይጫወታል? ትሳሳማላችሁ? አይ እንደው ሰላምታ እንባባለናል። ሰላምታ እንባባለናል። ሰላምታው እንዴት ነው? በመጨባበጥ ነው? አዎ። እ? አዎ። እንዴት ነው? እንዴው በቃ ወጃችን ሰላም ነው እንባባል። ከዛ የለም ሌላ ነገር ምንም እኮ። አይ አሁን እኮ ምንም ፍቅረኛ የነች ትላለህ እንጂ ያላችሁት በትግንኙነት የፍቅር አይደለም። አንዴ ጓደኛ አሁንም ጓደኝነት ላይ ናችሁ ያላችሁት? አዎ ጓደኝነት ላይ ያላችሁት። አንተ ነገር ስላለ ምናምን ነው እንጂ የፈራኸው? ስለዚህ አሁን ማድረግ ያለብህ ማለት ነው አሁን ስለ ፍቅር እንደዚህ ማውራት ሳይሆን ወድሻለሁ ወድሃለሁ ዝም ብሎ እንደዛ ብቻ ማለት ሳይሆን እሱ ለሱ አይደለም መሮጥ ያለብህ አንተ መጀመሪያ በደንብ ጓደኝነታችሁ ይጥበቅና
የምትገናኙበትን ጊዜ እየቀየራችሁ አብራችሁ ደሞ ወክ ያረጋችሁ ደሞ አካላዊ ንክኪ ደሞ ያስፈልጋል እጅ ለጅ መያያዝ መተቃቀፍ እንደዚህ ደሞ አዎ አዎ ለሌ አንድ ነገር ያለባችሁ ደሞ እሺ እንደዚህ እንጨባበጥ ነው እንዴ በቃ የሆነ መንጫጭ ነገር ምናምን አይደል ማመናጭ አትፈልግ ማለት ነው በደንብ አሁን ያልንህ ነው ይሄ በቀደም ቁጭ ብሎ በቃ ወድሻለሁ ወድሃለሁ የኔ ፍቅር የኔ ማር ለመባባል አሁን አይደለም ጊዜው እሷን ስለ ያለም ካለው የነገርከው ዮናስ አዎ ይሄንን በሂደት ነው ቀስ ብለህ አሁን ምን ልህን አድርግ በደንብ ተቀራረቡና ከዛ ይሄ ደሞ ራሱን ጠብቆ ይሆናል ጊዜውን ጠብቆ እሺ እንደዛ አድርግ እሺ እሺ ቦምቦሪኖ ሰዓታችን ደርሷል ደረሰ አዎ ከመጋገሪያው ክፍል መልእክት መጣ እንበለዛለን እሺ ተመልሰናል ከተል ክሊኒኩ ይግቡ አድማጮቻችን ሄሎ ሄሎ እንዴት ነሽ ሰላም አለን ማን ነው ስምሽ? እኔ መናገር አልፈልግም። እሺ እድሜሽ? 11 እርምጃ ይወሰድባት አዎ ቆንጠጣችሁ ወደ ክፍል እኮ እየተሰራ ነው አይደል? እሱ ክፍል እንዴት ሆነ? መቆንጠጫው አለ በጀት ወስደን ቆንጠጫ አዘጋጅተን ና እሺ ሄሎ አይ ትመግባት ፈልጋለሁ ገፍተሃል ገፍተሃል ደና ነህ እንደናችሁ አለን በጣም ማን ነው ስምህ ካሚል ከሮ ማን ካሚል እድሜስ ካሚል ከሮ እሺ ካሚል እድሜ እድሜ 35 እሺ ንገረና እኔ ግን ብቅርም በዚህ ችግር ላይ እንደ ምንም የሚያስገኝ ነገር የለኝም። አሁን ጠየቀች ሴትዮዋ ሜቲ የምትባለው የት ነው ያለው? የት ነው የገባው? የት ምንድን ነው ምን እያረክ ነው? ቆይ ካሚል ካሚል ተረጋጋ። ለፍቅር ክሊኒክ ነው የመጣኸው? ለመታከም ነው ካሚል? አዎ ነው ለመታከም ነው ለማከም ነው የመጣኸው? ለመታከም። እሺ ጉዳይን ንገረን እንደዛ ከሆነ ወዳው አንቺ ልጅ አለች ጎረቤታችን እናናቃለ። እሺ አሁን ቤታችን ድረስ ትመጣለች። እሺ ቤታችን ድረስ ትመጣለች ትመለሳለች ትመጣለች ትመላለሳለች ግን ለመውደድ ለመናገር አልቻልኩም። በጣም ወድጃለሁ ደግሞ ፍቅር መግለጽ አልቻልኩም። አቤት። እሺ እሺ እና እንዴት ልጠይቃት? ቤታችን ስለምትመጣ ምናልባት ሁለተኛ ደግሞ አትመለስም ትሆናለች። ይሄንን ከተማች አንተ ምንዋን ነው ወደድከው? አይ ምንዋን ነው ወደድከው? መመላለሷን ደስ ያለህ ወይስ ምንድነው? በቃ በምንም አመሏ መልኳም በጣም ደስተኛ ያለች ያቀባ ሁሉ ምንድነው? አንተን ሰላም ትናለች ታወራለች? አዎ እና ብራን ትጫወታለች የጓደኞቼ ጋር ትጫወታለች። ካንተ ጋርስ? አዎ ካንተ ጋርም? አዎ ከኔ ጋር። አዎ ከዛ በኋላ ካንተ ጋር ታወራ ለብቻችሁ ታወራላችሁ? ሌላ ነገር ማልናገርኝ ነው በቃ ዝም ብለ እንደዛው በውዴታችን ፈጣውቴን ትመጣለች እንጂ በዚህ ነገር የጠየኩት ነገር የለም። አይ ማለት ሌላ ብቻ ሁለታችሁ ብቻ ሆናችሁ የምታወሩት ነገር አለ ወይ? ለምን ለብቻችሁ ናችሁ? አይ አይ ያለ ስለዚህ በጋራ ነው ሁሉ የምትውሉ? ስልኩ አለ እንደዚህ ትደዋወላላችሁ? አዎ አጎራባች ነኝ እኮ። አይ ስልኩ አለ ወይ ደውለህ ላታቀለ? አል አልደስ ያላትም ስልክ የላትም ስልክ የላትም።
ይሄ ማስቸጋሪ ነው ለወደፊት ግን ጎረቤት ስለሆነሽ ቢያንስ አዎ ይቀላል ትንሽ አዎ ስለዚህ አዎ አዎ ስለዚህ አንተ ማድረግ ያለብህ በቃ መጀመሪያ ጓደኛ ሁሌ እንላለን እኮ ነጥላት አሁን ለጋራ እንደዚህ አራት አምስት ሆናችሁ ነው አለምታወሩት አሁን ነጥላ አዎ ቁረጥ ነጥላ አውጣ ነጥላ አውጣና ብቻ አንተ ብቻ አውራ በቃ ጓደኛ ከሁሉም የበለጠ ጓደኛ እንድታረጋት ማለት ነው እንድታቀርባት እሺ ከዛ በኋላ ይከተላል ሌላው እሺ ደህና ሁን ካሚል ቸኩሏል አገባቡ የሚቆየረ ለማቆረጥ እሺ እሺ ሄሎ ሄሎ ግቡ ደህና ነሽ አለን እንዴት ነሽ እግዚአብሔር ይመስገን ማን ነው ስምሽ ለጊዜ ቆይሽልኝ እሺ እድሜሽ ስንት ነው እሺ ንገሪኝ ፍቅር ተብለናታል ስድስት ወር የማወቅንና እናም መጀመሪያ ላይ ስንተዋወቅ ምናምን ጥሩ ሰው ይመስላል እሺ እናም ትዳር ምናምን እንደምትፈልግ ነግሬው ነበር አንቺ እንደምትፈልጊ አዎ በፊት ጓደኛዬ ምናምን ስለተጎዳ ስለነበር ካሳ ጀምረን ማለት ነው አቋርጠናል እና አሁን በቃ ወደ መቼ ነው የነገርሽው ይሄን በተዋወቃችሁ በስንት ጊዜ ትንሽ እንደቆየ ነገር ምን ያክል ጊዜ በግምት ሰሰምናም እንሺ እና በቃ ትዳር መፈልገው ከዚህ በላይ ይበቃኛል ምናምን ብዬ ተስማምቶ ነበረ እና አሁን ስድስት ወራችን ነው እንሺ እሺ እናንተ ተስማምቶ ነበረና ከተጋገር ማለት ተላልፋ አሁን ድጋሚ ደግሞ አላነሳብኝም ይህን ነገር እንደሚፈልግ ነግሮኛል አሁን ደግሞ ይህን ሀሳብ አላነሳም አንቺ ግን ለትዳር መረጠሽው ወደሽው ነው ፈልገሽው ነው እንደዛ ያልሽው ነው ወይስ ስለተጎዳሽ በቃ ስለተጎዳሽ አሁን ትንሽ ከበፊቱ ጋር ረጅም ጊዜ ሆነታል ከአራት አመት በፊት ምናምን ነው አዎ ኮሽ ያ ሳይሆን በፊቱን ታዩና አሁን ስለዚህኛው ሰው ነው የምናወራው እኮ እሱን ወደሽው ነው ወይንስ በቃ ግዴታ ማግባት አለብኝ ብለሽ ስላሰብሽ ነው በዚህ ሰዓት የምታገቢው አይ ጥሩ ሰው ነው ጥሩ ሰው ሳይሆን ተወጃለሽ ወይ ነው አዎ ጥሩ ሰውን ሁሉ እናፈቅራለን ማለት አይደለም አልከነፋ እሺ ስለዚህ ተወጃለሽ አዎ ግን አንደኛ 3 ወር በጣም ትንሽ ነው ለትዳር አጭር ጊዜ ነው በቃ አንቺ ገና 3 ወራችሁ ነው ስለዚህ የአራት አመት ስለቆዩ አሁን ብዙ አልቆይም ስለዚህ ንጋባ ብለሽ በ3ኛ ወር መጠየቅ ያስደነግጣል እሱም ደግሞ የመጣበት ሌላ መንገድ ይኖራል አዎ ልክ ባንቺ ደረጃ አይደለም የሚሄደው እኮ አይደል አዎ ስለዚህ ጊዜ መስጠቱ አሪፍ ነው መተዋወቁ አሪፍ ነው የፍቅር ጊዜ ማሳለፉ አሪፍ ነው ትንሽ ጊዜ ብትሰጪም ጥሩ ነው አይደል አሁንም ትስጠው ትንሽ እንዴ ትንሽ አይደለም በደንብ ነው እንጂ መስጠት ያለብሽ እንዴ 6 አመት ሰጠድ ይያሉ ልጅ አዎ እኮ ያኛው ይኸውልሽ 4 አመት ያኛን ስለቆያችሁ አሁንም ሌላ 4 አመት ትቆያለሽ ማለት እኮ አይደለም ግን ደግሞ አሁን በቃ ያስላል ሆነ አሁን ቶሎ አሁን ማግባት አለብሽ ማለትም አይደለም ምንድነው የሚያጣድፍሽ ነገር ለማግባት ማለት ተጣርተሽ ያልሆነ ነገር ውስጥ እንዳትገቢ መረጋጋት አለብሽ በደንብ ወቂው በደንብ ዝግጁ ይሁን በብዙ መንገድ ማለት ነው እ በኋላ ዞሮ ዞሮ አንቺው ጋር ነው ችግሩ የሚመጣው ተመልሶ ምንም ደም ተጣደፊው አሁን እሱ ይሄው አስደነገጠው ጥያቄው ክፍለ ሀገር ሄዶ ቀረ አረ አይ ቀርቶሳን እንላለፋልና ተቀብሎ ጥያቄ እኮ ከተቀበለው ደግሞ ልክ ስትግባቡ ተግባራዊ ወደ ማድረጉ ይሄዳል እሱ ራሱ አዎ ስለዚህ በቃ እንደዛ ነው የሚሆነው አትጣደፍ ተረጋጊ አየር ሳቢ ገና ኮነሽ ደሞ ምን የሚያጣደፍ እድሜ ላይ አይደለም ያለሽው ምን ሆነሽ 27 ናት አይደል 26 አመቷ ነው 26 እሺ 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 ሌላ ታካሚ ሄሎ ሄሎ እንዴት ነሽ ሰላም ነሽ አለን ማን ነው ስምሽ ስሜ ሄሎ ሄሎ 18 አመትሽ ነው ሄሎ
እሺ በደም እንዳጨመር ነበር እሺ እሺ ሄለ ንገሪና እሺ እኔ ግድሽ ነበር የተዋወቅ ማለት እሺ እና አብረን እያለን በጣም ጥሩ ሰው ነበር እሺ ከዛ በቃ ከግቢ ተመርቆ ከወጣ በኋላ ጸባይ በጣም ተለዋወጠ መስደው ላይ ነሳም ምናም እሺ እና አሁን አንድ ለአንድ አመት ተከታታይ ማለት ነው ሜሴጅም ሲደውልም እንደዚህ በቃ ጸባይ በጣም ተቀየረ አንድ ቦታ አይደለም እንዴ የምትኖሩት ነው የተለያየ ቦታ ናችሁ አዎ አሁን ተመርቆ ታኔ እዛው ግቢ ነኝ ማለት ነው እኮ አንድ ከተማ ናችሁ ግን አይደለም አሃ ሌላ ሌላ ቦታ እሺ እና አሁን እናንተም ከምታቀርቡት ፕሮግራም ነው እንደተረዳሁት የሆነ በቃ ለመራቅ የፈለገ ምናምን ይመስለኛል ፍላጎት አጥቷል ግን ያው እኔ ማመን አልቻልኩ ጥሩ ሰማሪ ነሽ ማለት ነው ግን ሄለን አዎ ከሌላ ውስጠት ትማር ያለሽ አዎ በጣም ጎበዝ ስለዚህ ማመን ትችል ነው ምናረጋ አዎ እንግዲህ ማመን ያለብሽ አዎ በቃ ይሄ ማይጽፍልሽ ከሆነ ቴክስት ማይመለስ ማይደውል በቃ እንደዚህ ራሱን ካጠፋ እንዳልሽው ነው ፍላጎት የለውም ማለት ነው እንጂ የሚፈልግ ሰው አንቺም እዛ ግቢ አይመጣም አንቺ ጋር አይ ለአንድ አመት አይመጣም እና ስራ ማጣት ምናምን ምክንያቱ ይሆናል ብዬ ማሰብኩ የቤተሰብ ችግር ነው እንደዛ ቢላንች ሼር አረግሽ ማያካፍልሽም የሆነ የተወሰነ ወር ምናምን ቆይቶ ይደውልና በቃ እንዲህ አይነት ችግር ገጠመኝ ይለኛል ምን አይነት ችግር ይገጥመዋል የቤተሰብ ነው ይቅርታ አገሽኝ እውነተኛ ገጥሞታል ግን እንደዚህ አይነት ነገር ምንድን ነው የከፋች ሁሌ በየወሩ ደግሞ ያጋጥመዋል አይ ይሄ በቃ እኮ ተቀብለዋለች ስለዚህ ምንድነው ይወድሽ ቢሆን አንደኛ ነገር አይደለም በፍቅር ግንኙነት ላይ ያለን ሰዎች ምን እንደዳቸውን ሰዎች እንኳን እንቀርባለን እንደውላለን በቃ ማግኘት ስለነሱ ማወቅ እንፈልጋለን እኛ ማለንበትን ነገር እናሳውቃለን እሱ ጋር ግን ይሄ ነገር ስለሌለ በቃ ሌላ አይነት ነገር ለራሱ ምቾት ብቻ ነው ማለት ነው የሚጨነቀው ደሞ ስራ የለውም ብለሻል አረ ምንድነው የማን ጋር ይሳፈታለ ስራ የለው ምን ስራ ፈቷል አሁን መጥቶ ካለሽ መቼ ላይሽ ነው መጥቶ ነው ብዛለው መዋል ያለበት ግቢ ውስጥ ከሌለው እንግዲህ ስራ እስኪያገኝ ድረስ በቃ የሚደውልበት ሰዓት ላይ ነው አሁን ድረስ የተለመደ ሰዓት ላይ ነበርና እሺ እስካሁን በቃ ጠብቃለሁ ማለት አዎ አይምሮችን ፍቅር ውስጥ የሚለምደው ነገር አለ ከዛ በኋላ ደግሞ ያስለመዱን ሰዎች ሳይኖሩ ሲቀሩ አይምሯችን እንደገና እናስለምደዋለን ስለዚህ ያንን ስሜት አንቺ እንደገና ነው ማስለመድ መቻል ያለብሽ ማለት ነው ተመረቀሽ ወተሻል አሁን አይ ሷማ ዘው እየተማርሽ ነው አዎ ስለዚህ ራስሽን ቢዚ ማድረግ ነው አዎ ተው ያንን አሁን ያስሚው እሱን መግፋት አያስፈልግም ማውራት አያስፈልግም ያን ያህል መጨቅጨቅም እንደዚህ ማያስፈልግም አዎ ትረሽዋለሽ በቃ ከተነሽ አይ አይመስልሽም ለዛ ነው እኮ አሁን ስንላት አይ ነው የምትለው ግን ከሆነ ጊዜ በኋላ ካለፈ በኋላ ስታስቢው እኔ ነኝ እንዴ እንደዚህ የተሰማኝ ስንት ሰዓት ላይ ነው የሚደውለው ያ ክፉ ሰዓት ስንት ሰዓት ነው ክፉ ሰዓት አንድ ሰዓት ላይ ማታ አንድ ሰዓት እስከ ስንት ሰዓት ታወራላችሁ ቢያንስ አይ ብዙ ደቂቃ አይደለም የሰላም ተራ ነው የሰላም ሰዓት ስለዚህ ሁሌ አንቺም ታደርጊያለሽ 10 ጉዳይ ለአንድ ላይ ወይ ፊልም ወይ መጽሐፍ እንደዚህ ታነቢያለሽ ሁሌ ወክ አድርጊ እንዴ ማሪፍ ነው አንድ ሰዓት ትረሽዋለሽ ከነጭራሹ እሺ ሄለን እሺ ሄሎ አቤት እንዴት ነህ ሰላም ነው አለን ማን ነው ስምህ ሁሴን ሁሴን እድሜ ስንት ነው 21 21 እሺ ሁሴን አንድ ሞዴት ሞዶ ጓደኛዬ ነበር እሺ ሲጠሩ በቃ የፍቅር ጥያቄ አቀረበችልኝ እሺ ከዛም በቃ ፍቅሯን ለመቀበል በቃ በጣም በቃ የጓደኛ ስለሆነ በጣም የሱን ነገር ተበደኝ የሱ ምንድናት የጓደኛ ምንድናት እህቱ ኦኬ ኦኬ ያደመጥሽ ነው በቃ የሱ ጊፍት ምንድነው የተምታታብሽ ነው ጫና እኮ ነው እሺ በቃ ደግሞ እሷንም በቃ ብዙ ስንቆይ በቃ ወደድኳት አሀ ገብታችሁ የፍቅር ግንኙነት ውስጥ ነው ወይስ ጓደኛ ሆናችሁ
ልጅን እንደ ወንድም ነው ወንድም ማለት ነው እኮ እሱ እንደ ወንድም ካየ እሷንም ደህት ነው አመታታደ አይደለም ማለት ያ ያ ጥያቄ አቀረበችልኝ እሺ ከዛም በቃ ከትንሽ ጊዜ በኋላ በቃ እየቆየን ከሷ ጋር ፍቅር ያዘኝ አክሰስ ከሷ ጋር ትቀራረባላችሁ ማለት ነው በጣም እንቀራረባለን ልጇ ወንድሟ ደግሞ አካባቢ የለም ትምህርት ላይ ነው ያለው አሃ የለም ስለዚህ የት ነው የምታገኛት ታዲያ እሷማ እኔ ጋር ናት ያለች ጎረቤት ናት አሃ እሺ ስለዚህ አሁን ምንድነው ታዲያ ምንድነው አሁን ያሳሰበህ ነገር አሁን በቃ ወንድሟ እንዳይቀየመኝ ነበር አንፈልገው አዎ ማለት ሁለታችሁም ከተዋደዳችሁ ለምን ይቀየማል? እንዴም ደስተኛ ነው መሆን ያለበት የሚያቀውን ሰው ሲሆንለት። አዎ ማለት ወንድሙ በቃ ወደር ፈደማ። አዎ ኮ በቃ በጣም ያን ያህል ትልቅ አይደለ ትልቅ ነገር አይደለም እኮ። አዎ ማለት ከተዋደዳችሁ እና እሷም አንተም ከተዋደዳችሁ ምንም ሁለተኛ ከወንድሙ ጋር አሷ ያላችሁ የጓደኝነት ግንኙነት ጥሩ ከሆነ አዎ እንደውም ጥሩ ነጥብ ይጨምርልሃል። አዎ ስለዚህ በቃ ፍቅራችሁን ቀጥሉ። ወንድማ ደሞ ለቀየመኝ ሆና ተሰማ አሁን አልሰማ እኮ ለምንድን ነው የሚቀየመኝ? ከዚህ ጋር ፍቅር ያዘው ለምን ሷ ያዛት ብሎ ማለት እንደዚህ በቃ አንተን እንደዚህ አልተበከም ነበር ማሜለኛ ብዬ ፈራ እኮ ግን በቃ ይሄ እንግዲህ ወዲ ያረከው ነገር አይደለም በቃ ተዋዳችሁ ነው ስለዚህ ምንም የሆነ ወንጀል አይደለም የሰራችሁት ምንም ችግር ያለው ነገር አይደለም ስለዚህ በቃ ምንም የሚገድብ ነገር የለም አይ እንግዲህ አንተ ደግሞ አይ እኔ በቃ የጓደኝነትን እኔ ከሷ ፍቅር ይልቅ ጓደኝነቱ ይበልጥብኛል እሱን ማጣት አልፈልግም በቃ እሱ ይደብሯል ብለህ መታሰብ ከሆነ ደግሞ እንግዲህ ሁለት ወደ ያሆኑ ትመርጣለህ ማለት ነው ከሷ ትርቃለህ በቃ ከሷ ጋር ሙሉ በሙሉ ትርቃለህ አትገናኝም ከዛ ከሱ ጋር ብቻ ትገናኛለህ ማለት ነው በውጪ ይሄም ያንተ ምርጫ ነው ከሁለቱም በቃ እኔ መራቅ አልፈልግም ነበር እሱ አንድም ወደ ሁለት ወንድም ነገር ነው በጣም ይወት እንዲ ነው በቃ ሁሴን አቤት እሷ ምን ትላለች በቃ እኔ እሱ በቃ የነገር ከብደኛ ማምጥራት በቃ ችግር የለውም ይዘ ተፋለ ችግር የለም እሱ ምንም በደሞ እንትን ይቆጣሉ ምናምን ትላለች በቃ ከአካባቢ ራቅ አድርገን ትወስደኛለ ምናምን እያለ በቃ ወደ ተወሰወሰኛለ ወዴት እንድትወስዳ ትፈልጋለች የት ትወስዳት አለ በቃ ከሰፈር ራቅ አድርገን ወሰደ ይፈለኛለ አዎ አይ ይሄ ምን ተነግ በመጥፋት ሳይሆን በመነጋገር ይመጣል ትልቅ ስንት አመቷ ነው እሷ ግን 18 አዎ ኮሌጅ ነች አንደኛ አሁን ዝም ብሎ ይዞ ስለመጥፋት ወይ እንደዚህ መታወሩበት ጊዜ አይደለም በጣም እንደውም አሁን ነው የሚቀየመው እሱ እንደዚህ ካደረክ እሷ ስለዋን ግን ልትነግረው ያለውን ስሜት ትምርቷን ትማር ማክበር ነው እንዲሁም እኮ ወንድሟን አዎ ይሄ ሌላ ጥፋት ነው የሚሆነው ሁሴን ከጀርባ የሚነግረው የሆነ ሰው አለ እኮ አይ የኛው ድምጽ ነው የተሰማለው ሬዲዮ አልዘጋም ሬዲዮ ነው አዎ እሺ የመጨረሻ ታካሚ ሄሎ ናስከባ አንችላለ ሄሎ እዩ ስምና አድሜ ስታይ እ አዎ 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 ሰዓት ስለሄደ ስምና አድሜና ጉዳይህን ነገርና አጠራርግ አባስ ይባላል ሬዲዮን አጥፋው እሺ እድሜ ስንት ነው አባስ እድሜ 22 እሺ ንገረን እሺ አይ እ የካፊ ምሳሌ ነው እሺ እሺ እና እሺ የተገናኙበት ለማን ሰዓት ሊሆን ይችላል እሺ ደጋግመው ቢሆን እሺ ከዛ ሃይማኖት ተለያያችሁ ከዛስ አይ ሰው ሃይማኖት አንገበቀ የላስባ ነበር እሺ እሺ አና አለኝ ሽፊን እሺ አሁን ምን ሆነ ጨርሻው ሰዓት እየሄደ ስለሆነ አባስ አሁን እኮ በየሥራ መስካቹን በመንገርኩ በመዘርዘር ጊዜ አለቀ አዎ
ስለዚህ ምን ሆነ? ሃይማኖት ተለያየ ተለያያችሁ? ከዛስ ምን ሆነ? አይ እንዴ ይባል ይችላል ነው እ? እንዴ ይባል ይችላል ነው ነው? እንዴት መግባባት እንችላለን? አዎ እንዴት ማለት? በጣም የረበሻችሁ ነው የሁለታችሁ ሃይማኖት አንድ አለመሆን? አዎ በጣም ረበሻ እኮ። እሺ ቆይ ግን እሷ መለሳለሁ ያለችው ወደ ሃይማኖት ቀይራለሁ ያለችውን ተወጪው? አልተወጪው እኮ። ታዲያ ምንድነው? ታዲያ ምንድነው? አይ አይ የባላንስ ነው። የባላንስ? አዎ ባላንስ ማለት ያ አካውንት ባላንስ ነው። የምን ባላንስ ነው? ታዲያ ሽፍርን እንትቺ ብራዘር ነው ማለት ነው። እሺ ወዛ ሱቁ ምን መስባት ማለት ነው? ምቻ ገልጽ ማለት ታገኛለህ። አልከብ ይወንድ ወይ ቤተሰብ ማለት ያንተ መስሏት ነበር የወንድም ቢዝነስ ይቀርበች አለ ብር ብላን ይቀርበች አረለም። እሺ የኔ መስሏት ከሆነ የሚለው አጣብኝ። ስለዚህ በቃ ትክክለኛ ነገር ነው ማለት ተንታታ ነገር ነው። ሃይማኖቱን አመጣ። አዎ እሺ። በዚህ የወንድም ሱቅ አለ፣ ያንተ ሹፍር አለ፣ የሷ ካፌ አለ። በጣም ብዙ ነገር ነው የተፈጠረ። እኛማ ከየትኛውኑን አባሳፊ ደገመ ኮቱና። እሺ አይ አባስ ውሸትን አጥራ። የዋሻት ነገር ካለ? አይ የዋሻት ነገር የለም። እንዲህ ከሆነች ከጠረጠረች ታዲያ ለምን ፈራ? እንዴ እንዳልሆነ ማሳየት ነው፣ እንዳልሆነ መንገድ ነው ደግሞ። አዎ ታዲያ እንዴ ቀላል ነው። አብልጥ ወለጋ እንዴ ታዲያ ምትወደዱ ከሆነ ወንድሜ እኮ ሱቁ እንዲሸጠው ነው በላት። የዛን ወንድሜ ሱቁ እንዲሸጠው ነው በላት። በቃ የዛን በቃ ምን ፊቷ ላይ ያለው ሪአክሽን ማየት ነው። አዎ እንዴ አንተ አይደለም እንዴ ልትል ትችላለች፣ ወይም ደግሞ ምንም አላትልም ትችላለች። ኦኬ በቃ እንደዛ አድርጋ አሁን ሰዓታችን ሄደ። እሺ እሺ ሸጣው ከሆነ እንገዛዋለን። እዚህ አይቀር ታሪክ ውስጥ ልንገባ ነው። ያ እሺ ደና አሁን ቻው። አድማጮቻችንም ደና ደሩ። ማክሰኞና አርብ ከ9 ሰዓት እስከ 11 ሰዓት፣ ቅዳሜ ምሽት ከ3 ሰዓት እስከ 6 ሰዓት በአክሱም ፒክቸርስ እና በፋና ብሮድካስቲንግ ኮርፖሬት ትብብር የተዘጋጀ የሚቀርብ የመረጃና የመዝናኛ ፕሮግራም ኢትዮፒካሊ።